የመንግስት ሰራተኛው የፍቅር ቀጠሮ ፍቃዱ ዛይሉ ነው ጻፊው እለቱ ህዳር 27 ነው የደሞዝ ቀን ኪሱ በመቶ ብሮች ታጭቋል ማታ የራት ግብዣ አለበት የራት ግብዣው አቅራቢ እሱ ነው ተጋባዥዋ ደግሞ ሜላት ለዚህ የራት ግብዣ ብዙ ተዘጋጅቷል በጣም ጓጉቷል እንቅልፍ አጥቷል ባራት ነጥብ ጉዳዩን ለማሳጠር ያህል የማይሆነውን ሆኗል ሜላትን የተዋወቃት በፌስቡክ ነው የጓደኞቹ ጓደኛ ፎቶ ላይ ታክ ተደርጋያት ሂደቱ ቀላል ነበር በመጀመሪያ ፎቶዋን ወደደው ከዚያ ቆንጆ ፕሮፋይሏን ጎበኘና ወደዳት በተለይ ሲንግል መሆኗ ተመቸው ለፌስቡክ ጓደኝነት ጠየቃት ተቀበለችው ፎቶዎቹን በሙሉ አይ በቀኝም በግራም በፊት ለፊትም በኋላም የተነሳችውን ፎቶዎቿን በጣም ነው የሚያምሩት ለፌስቡክ ተራ ጓደኝነት ያንስባታል ብሎ አስቦ በሌላ ነገር አጫት ያን ሌላ ነገር ሳይነግራት ቻት ላይ እየጠበቀ ስትገባ ያዋራት ጀመር ለነገሩ እሷም የሆነች ኢዚ ጎይንግ መሆኗ ተመችቶታል አስፈርቶታል ኢዚ ጎይንግ መሆኗ ለሱ ብቻ ካልሆነስ ደግሞ አይሆንም እሱ የመንግስት ሰራተኛ ነው 1600 ብር ተከፋይ የወር ደሞዝተኛ ለነገሩ ከዛችሁ ላይ ደግሞ ታክስ የጥሮታ ብል ምናምን ሲቆራረጥ የሆነ ወደ 1400 ብር እና ጥቂት የሆነ 10 ብሮች ነገር ነው የሚደርሱት ታክስ የሚባል ነገር ያበሳጨዋል እሱ እቺ ገቢውን አሁን በታክስና ቫት ተቀነጣጥባ ኳለቀች ምናምን ይላሉልኝ ሲቀበል ምናልባት ብዙ ከተወራለት የጥር ወር ደሞዝ ጭማሪ በኋላ ተስፋ ሰንቋል በደሞዙ ማነስ ላለመማረር ስንት ቢጨመርለት እንደማይማረር ግን አስልቶ አያውቅም ማስላትም አይፈልግም ዞትር ማለዳ ቢሮ እንደገባ መጀመሪያ የሚከፍተው የፌስቡኩን ገጽ ነው አሰሪዎቻችን በደሞዝ የበደሉልን ያህል እኛም የሥራ ጊዜያችንን በፌስቡክ እናባክነዋለን የሚል ይመስላል ከወዳጅ ጓደኞቹ ጋር በስልክ ታዳስ ደናነ እንዴት ነህ የባጤ ቆጡን እንዲሁ እንዴት ነሽ ዛዛታ ሞሪ ሂሳቡ የትየለሌ ነው ካፍቴሪያ ተገናኝቶ መጫወትም ቢሆን መጨረሻ ላይ ሂሳብ መክፈል የሚባል ክፉ ነገር ስላለ አይሆንለትም ፌስቡክ መፍትሄ ነው የኢንተርኔት ግንኙነትም ሆነ የሥራ ሰዓቱ ብክነት በአሰሪዎቹ በጀት ነው ደሞዝ የማይሸፍነውን ቀዳዳ ፌስቡክ ይሸፍነዋል ብሎ ያምናል ይህ የማይረባ የመንግሥት ሠራተኛ እንዴት እንዲህ ያምናል ግን ጮክ ብሎ የማያምነውን መንግሥት በድብቅ ያጠቃው ይመስል ይህንና መሰል አጋጣሚዎችን ይጠቀማል ዝም ብሎ ያማል በፌስቡክ ሜላት ሞልቃቃ ቢጤ ሳትሆን አትቀርም ለምሳሌ ኤልኦኤል ያለች ነው ስታወራ ዋት አር ዩ ዱዊንግ ስትል ዩቲ አርን አር ዩን ዩ ምናምን ነው ስጽፍ እሱ ደግሞ የገጠር ልጅ ዋት አር ዩ ዱዊንግ ና በቃ በረጅም እንዲሁ ነው አጻጻፉ የእሷ ምህጻረ ቃላትን ለመፍታት ብዙ ጊዜ ጉግልን አስቸግሯል አስቸግሮም ተቸግሮም አልቀረ ከብዙ ውትቦታ በኋላ እሺ እንገናኝ አለችው ስልክ ተለዋወጡ ተደዋውሉ እና ተቀጣጠሩ የሚገናኙበትን ቦታ የመረጠችው እሷ ነበረች የታለች ብሉቶፕስ እሱ የብሉቶፕስን ሰማያዊ ጣሪያዎች እንጂ ውስጡን አያውቀውም ስለ ብሉቶፕስ ያለው ግንዛቤ በበሩ ሲያልፍ ካየው ነገር አይበልጥም ብዙ የውጭ ዜጎችና የውጭ ቋንቋ የሚያዘወትሩ አበሾች ሲገቡበት አይቷል ብሉቶፕስ ዋጋው ስንት ነው ምንም አያውቅም ፈርቷል ከወር ደሞዙ አስተርፎ ልብስ ስለመግዛት አስቦ አያውቅም የሚለብሳቸው ልብሶች ሁሉ ከተገዙ ሁለት ዓመት ምናምን አልፏቸዋል እስከዛሬ ወር ደሞዙ ለሻይ ለምሳና ለትራንስፖርት ማብቃቃት ላይ እንጂ አለባበሱን ለማሳመሪያነት አስቦት አያውቅም ነበር ዛሬ ግን አሰኘው ለምን ሜላትዬ ቆንጆ እንዴ መስቷት ፊት ቆሞ ራሱን ገመገመ ያ መልከ መልካም ነው እግዚአብሔር የሰጠው ሁሉም ነገር ያምራል አለባበሱ ግን ያስጠላል ሊቀይሩ የሚችለው የተሻለ ልብስ እንዳለ ባይምሮ ቆጠረ የባሰ እንጂ የተሻለ የለውም እዛች ሞልቃቃ ሜላት ፊት ደግሞ እንዲህ ሆኖ መቅረብ አይታሰብም ወዲያውኑ ልብስ ለመግዛት አሰበ ለሜላትም ለብሉቶፕስም የሚመጥን ልብስ ሊገዛ ገበያ ወጣ ከፒያሳ ጎዳና ዳርቻ ወደሚገኙ ቡቲኮች ነጎደ ከአንድ ሰዓት በኋላ አዎ አንዱ ቡቲክ ውስጥ አንድ ጅንስ ሱሪ በእጁ አንጠልጥሎ እንደያዘ ግንባሩ ላይ በፊት ያልነበረ የደም ስር ጥርግትርትር አለ አንድ እሱም ቆሟል ልቡም ቆሟል ብቻ ተቸግሯል አንድ ሱሪ 400 ብር አለ ቆንጆዋ አሻሻጭ እንዳትሰማው ድምፁ ትንሽ ለራሱ ወደ ልቡ ዝግ አድርጎ እንደፍላጎቱ ቢሆን ይቺ ቆንጆ የጠራቸውን ሂሳብ ከፍሎ ቢወጣ ደስታውን አይችልም ነበር ግን ምን ዋጋ አለው አቅሙ አይፈቅድማ ተስፋ ሳይቆርጥ አንድ አሻንጉሊት የለበሳትን ሸሚዝ እያሳያት ይህ ስንት ነው አላት 280 አለች አፏ ሞልታ ደግሞ ታወራለች ጥርስሽ ይርገፋል አላትም ግን በአንድ ሱሪና ሸሚዝ ግማሽ ደሞዙን ብትጠይቀውም
እሷ ከሱ የባሰች መሆኗን ያውቃል እነዚህን በልጭልጭ ልብሶች በሽያጭ እንጂ በግዣ ታውቃቸው ማትደፍራቸው አይኖቹ ቡቲክ ውስጥ በተሰቀሉት ልብሶች ላይ ተሯሯጠ ቲሸርት የውስጥ ሱሪዎች ካልሲ ጫማ ዳናሬቱን ገዝቼ ትልተውር ደሞዙ ለቡቲክ አስረክቦ ሊኬር ነው እንዴ የለበሰው ልብስ ቡቲክ ውስጥ የተሰቀሉት ልብሶች ቆንጆ አሻጭ ሞልቃቋ ሜላት ብሉ ቶፕስ ሁሉም ባንድነት በመናቡ ተደንቀረው ውጥራረውት ልብሱን ቢገዛስ ብሉቶፕስ በምን ይገባል አለቀኩ ኪሱ ባዶ ሆነ ብሉቶፕስ ቢገባ ደግሞ ወሩን የሚዘልቀው በምን እንደ የለውም እኔ ምልሽ አላት ልጅቱን እኔ ምልሽ እ አለችው እዚህ ሀገር ልብስ የሚገዙት ሚሊዮነሮች ብቻ ናቸው እንዴ ሳቀች እሱ ግን አልሳቀም መሳቂያም የለውም አማራጮቹን አሰበ አንድ የመንግስት ሰራተኛ ኪሱን ያሰበ የሚያመጣቸው አማራጮች ሁለቱ ታዩት የዛሬ ወጪ የወር ገቢ የወር ወጪ የሚመቻች ነገር የለም በመጡለት አማራጭ መፍትሄዎች ላይ ተመርኩዞ ወሰነ ውሳኔው ቀላል ነው ብዙ ወጪ የማይጠይቅ ስልኩን ስዊችድ ኦፍ ማረክ ሜላትን መቅጣት ከዚያ በፌስቡክ አንድ ወሳኝ ውሸት ማስፈር ፌስቡክ ያመጣውን ውሸትና ችግር ራሱ ፌስቡክ ነው የሚፈታው በቃ ስዊችድ ኦፍ ስልኩን ዳ የኔ ዳ የሚለውን ብጋብዞ ጥሩ ነበር አቅመን ማወቅ ጥሩ ነው ለማንኛውም አጣሮቹና ሌሎች ከተሰኙ መጻፍ ላይ ኮሞ ሳቫ የሚለው እንደሞነው የዓለም ሀብት ከተከማቸባቸው ከተሞች አንዷ በሆነችው የስዊዘርላንድ ዋና የንግድ ከተማ በዙሪክም ብርት ላይ ይገኛሉ። ሻይ ለመጠጣት ወደ አንድ ሆቴል በረንዳ ስናመራ አብሮኝ የነበረ ልጅ አንዲት ወጣት አገኘና ሰላም ብሎ አትመጣ። እርሱ ሲመለስ ለሌሎቹ ልጆች እንዴ ሰላም አትላትም ነበር እንዴ አላቸው። ኦ ማናት እኔ እኮ አላወኳት አለና ሌላኛው መለሰለት እንዴ ሳባ እኮ ናት አለ ሰላምታውን የሰጣት ወጣት እንዴ የቷ ሳባ እነካ አንተ ኮሞ ሳባ ናታ እንዴ እሷ ናት እንዴቺ በሳቅ ተሞሉ ሀበሾች አንዲት ነገር አንስተው ከሳቁ አንዳች ታሪክ ይኖራታል ብዬ ጠረጠርኩና ኮሞ ሳባ ምንድን ነው የሚለውን ጥያቄ ሰነዘርኩ ይኸውልህ ይቺ ልጅ እዚህ ሀገር እጅ ትሰጣለች ያው ለቃለ መጠይቅ ለመቅረብ ኬዝ ማጥናት ነበረባት ባስተርጓሚነት የሚሰራ አንድ አበሻ ያገኛትና ኬዝ በማዘጋጀት ይረዳታል በሳምንት 2-3 ቀን እየተገናኙ አስጥናትና በቀጠሮ አቀን ትቀርባለች ልጅቱ ማመሰለ ስቧ ሳባን ነገር ግን ያው ለኬዙ ብላ አልማዝ ነኝ ብላለች ገባ የስደተኞች ቢሮ የነበረው ጄኔቭ ነው እዚያ ደግሞ ብዙ ሰው ፈረንሳይኛ ተናጋሪ ነው ካስተርጓሚው ከልጅቱ ጋር እንደቀረበ ቃለ መጠይቅ ከሚያደርገው ሰው ጋር ስለሚተዋወቅ ሰላምታ ሲለዋወጥ ሄይ ኮሞ ሳባ ብሎ በፈረንሳይኛ ሲያወራ ተሰማለች ይሄኔ እውነተኛ ስሟን ያጋለጠባት ይመስላትና አበሻ ምቀኛ አስተርጓሚልኝ ብሎ ምስጢሬን አውጣብኛል ብላ ትናደዳለች ወዲያው ራሴን አመመትልና ዝልፍልፍልፍልፍ ብላ ጠብ ቀጠሮ ተራዝሞ ሐኪም ቤት ይወስዷታል ከተሻላት በኋላ አስተርጓሚውን ካንተ ጋር መስራት አልፈልግም ይቅርታ ትለዋለች ልጁ ግራ ገብቶት እንዴ ለምን እንዴት ስሟ ሳባ ነው ትላለህ አንተ እንዴ ኮሞ ሳባ ማለት እኮ በፈረንሳይኛ ሰላምታ ነው ምን ነካሽ በሳቅ ሊሞት ከዚያ በኋላ ስሟ ኮሞ ሳባ ተብሎ ቀረ ማን ነበር በእናትህ አስተርጓሚው አርሶ ልጅ እኮ ብዙ ታሪክ ያለው ነው አ ማን ነበር እንዴ ሰለሞን ቅንጅት ነው አው እንዴ ደሞ ብላችሁ ቅንጅት አበበ ህብረት ሰለሞን ምናምን አለው ግንቦት ሰባት እና ማለት ጀምራችሁ እንዴ እዚህ ማገር እርስኮ ቅንጅት አባል አይደለም ይውል በረሃ ላይ የወጣለት የበረሃ ስሙ ነው ይውል እዚያ ሱዳንና ሊቢያ ትራንስፖርት ወይም ደሞ ገንዘባት ብዙ ጊዜ ልትቀመጥ ይችላል ሶስትም አራትም ወር ከዚያ እንደምንም ብለ ጣሊያን ብትገባም ምግብ እንጂ ልብስና ጫማ ብዙም እንደልብ አታገኝም ገባ በዚህ ምክንያት ብዙ ጊዜ የምታደርገው ይሄ የጣት ማስገቢያው ይሄ ወፍራም የሆነ የሱዳን ነጠላ ጫማ ነው ታዲያ ያንን ጫማ ብዙ ጊዜ የምታደርገው ከሆነ የግራ አውራ ጣትና ሌላኛው ጣት አይገጣጠም የሚገርማል የቪ ቅርጽ ሰርቶ ነው የሚቀረው እና የቅንጅት የምርጫ አርማ ስለሆነ በዛ እግራቸው የሚሄዱ ልጆች ሁሉ ካምፕ ውስጥ ከሌ ቅንጅት ነው ከሌ እየተባባሉ ነው የሚጠሩት ለዛ ነው በጫማው ምክንያት ነው ቆይ ግን እዚህ ሀገር እንዴት ነው የሚገባው ጣሊያንስ በመርከብ ይገባል አልኳቸው ከጣሊያን ወደዚህ ገንዘብ ተከፍሏቸው የሚያሻግሩ ልጆች አሉ ጣሊያን ላይ ስራ ስለሌለ ማንም እዚያ ለመኖር የሚፈልግ የለም ስለዚህ እንደምንም ብሎ ገንዘብ አጠራቅሞ ወይም ከሰው ለምኖ መሻገር ነው ከዚያስ እዚህ ስራ ይገኛል እንዴት ትኖራላችሁ
باكزي شلال مالت كيس تاكربالة اسكي تاي يدرس منوري عنا مغي بيسات وعال كتاكبلو ترو كال تاكبلو اي يتكراكر كبزو زمن تسرال ازي دق النتو يبزام يناسم سرات تاتا كويقن من اني كيس نوم تاكربوت ياو اي بوليتيكا ويم دمو يا اندر ايج من امن كيس نوان يا اندر ايج كيس دمو مدنو يولا ابشا سو النتو كاتان نفيتو كتشم دقك يالي نقرال سلزي عربا متو سو اسرا مستامتينو بلو جوني ستال كزيا كز انا تكر منور نو اندي تتولو تالاتو ها سلاسا من امن امت كنساتو كبار نو غني وان دولي على سيادر قوتا يالا كزا انتم تارقوا يالا وداتو بوالا نو ميتاوكو ورثا موت اثات شلم جيتاي كوكو بنات زيك عندو عبش عدر رقو اللي نغرش يقول اگر بيت لاندو كلا بوكسن يونو سي جواتي نبرو عربا مت سيونو كلو اي كرم يجا ننكو داي مسل سيبون مولي تارقو تلايتو اسرا مستابتي نو بلو فاشششششش يالا جو ستال كزيا كاندر اي جوش گار كيندر منا من قبال ازيا اندف اللا قوتي يتلا اي سپورت ونا انت مرتال اسو من مرد اتلينيو بوكس مياكو نوا اجري بروفيشنال سنونا غني يمجمراون قنسيو تاسلطانيوچ وتغرم بقى سويسرلاند تصفى تغني غننسم بوالا وددروچو لا لجوچونو لطا طب اي طش طب دي فجاتو كارسو غار تغاطمو ساي غودا يميوط عندم لجال نبر دي وداج ايه 40 مت بوكسنيا دي من دنو ك 15 عامت رجا كو يتغاطمنو بطالاچو بوالا لجوچو كرسو غار انچواتم ايه كلاس ياوت فتلك አሰልጣኞቹ ግራ ገባቸውና ዲሚዮን ሲያስመረምሩት ሪዛልቱ ስንት መጣ ብለ ታምናለ በ40 እና በ35 አመት መካከሉ ቆጭ ወዲያው ዲያ ተባረረ ሌሎች ተስተናጋጆች ምን መጣ ስኪሉ ድረስ አካባቢው በሳቅ ታጀበ ቴዲ ታይታኒክ ነው አይደል እንዲያደረገው አላንዱም ባውን እየጠረገ አውርሱ እኮ ነው በኋላ ወረቀት ያላት ልጅ አግብቶ ነው መኖሪያ ያገኘው አለ የተረከው ልጅ አንየም እንደለመደብኝ ደሞ ታይታኒክ ምንድነው አልኳቸው እዚህ ሀገር ያለው ስደተኛ በቱርክ በኩል ወይም በሊቢያ በኩል ወደ ጣሊያን ከዛም ስዊዝ የገባ ነው በሊቢያ በኩል የገቡትን ታይታኒክ ወጭሏቸው አልገባ ጣሊያን ባህር ኃይል የሚባሉት ናቸው እነዚህ ደሞ ታይታኒክ የሚባሉት እንዴት ግን እነሱ አይጠረጥሩም እንዴ 40 አመት ሰው 15 አመት ነው ሲላችሁ ትንሽ አይጠረጥሩም ባክ በፊት በፊት አይጠረጥሩም ነበር ዝም ብሎ ነበር የሚቀበሉ በኋላ ግን መጥራጠር ጀመሩ ያንን እንትና እንኳን ባኑበናት አይተጫውቱበት የቱን አብናት እየሰመረቱቦ አሰመረቱቦን አው ወይ ያገሪ ቅጽል ስመብዛቱ ደሞ ቱቦ ምንድነው ቆይ ታሪኩን እንገረና ቱቦ ምን እንደሆነ ነግራለሁ እሺ እሺ በቃ ይኸውልህ ልጅ ወደ 35 አመት ምናምን ይሆነዋል ሲሙን ፈግፈጉ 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 ይመጣና 15 አመት ይኖ ብሎ እጅ ሰጣል አገር ቤት እኮ ለታወቀ ክለብ እግር ኳስ ይጫወት የነበረ ሰው ነው ነው እንትና ሲባል ሰምተ ይሆናል አጣቃ እንደብቅልለ ጊዜው ስሙን ችግር የለውም ይውል እነሱ ግን ይጣራጣሩትና ተቀበለው ካምፖስት አንድ ቤት ለብቻው ሰጥቶ ያስቀምጡታል ላንድ ሳምንት ከቤት እንዳይወጣ ፍሪጁን በመግም ሞልተው በሩን ይዘጉታል በአካባቢው ምንም አይነት የጢም መላጭ አልነበረ ታዲያ ከሳምንት በኋላ ቤቱ ሲከፈታ ጅሬ እሱን ያርገኝ እንደገና አባጺሙን ትጅፍር ካረቡ በቃልለ የ15 አመት ልጅ ውጣ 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 አሰናብቱት አውል ከተለለ ይወለ እስ ካለ እንደኛ ስለለመር ነው ይወልን ጋር ቱቦ ምን መሰለ እዚህ በሊቢያ የመጡ ታይታኒክ እንደሚባሉት እስራኤል ደግሞ ከግብጽ በድንበር በኩል እስራኤል የገቡት ቱቦ ይባላሉ ባንድ ወቅት ባሸጋጋሪዎች ምክንያት ከኢትዮጵያ ግብጽ ከግብጽ ደግሞ ወደ እስራኤል መግባት ተጀምሮ ነበር የምትገባው በጋዛ በኩል በቱቦ ውስጥ አልፈን እስራኤሎች ከደረሱብህ እንዳይታወቅ ለሊት ለሊት ነበር ጉዞ የሚያስገርምህ ቱቦ ውስጥ ስትሄድ የምትጓዘው ፊትህን አዙረው ወደ ኋላ ነው ምክንያቱም ወደ እስራኤል የገባ ሳይሆን የወጣ ነው ተብሎ እንዲጠረጠር ነው አንደኛው አሻጋሪ ከኋላ ሆኖ ሲመራ ሌላኛው ደግሞ ከፊት ሆኖ የእግር ኮቴ ያጠፋል እንደውም አንድ ጊዜ ሁሉ ከኋላ ሆኖ ወደ ኋላ መጀመሪያ የሚጓዘው ሰው በጣም ግብዳው ፍራም ስለነበር ተንፋሽ አጠረውና ቀጥ በምን እንሂድ አሻጋሪው ብቻውን ማውጣት አልቻለም ግዙ ሰውዬ ነው ግድንግድ መንገዱን ጥቅጥቅ አድርጎ ዘጋው በስንት መከራ ያራገብንለት ሊነጋጋ ሲል ደረሰ ከዚያ ቱቦ ፍልስጤም ግዛት ይጥላል በመኪና እስራኤል ተገባል በዚህ መልክ የገባው ሁሉ ሲጠራ ቱቦ እየተባለ ቆይ ግን ከግብጽ ወደ እስራኤል ድንበር እንዴት ይላላችሁ ማታ ማታ ነው መንጓዙ ባክ ከሆነ ቦታ በፒካፕ መኪና ይጥሉና ተኛ ብለው በላይ ላይ
ሸራ ለብሷል ለማስመስል ደሞ ዘይት የተሞላበት ጀሪካን በላይ ላይ ይጭናል ወይ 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 ክብደቱ አየር መተንፈሻ ደሞ አታገኝም ታቃለህ በመኪናው ግራና ቀኝ በኩል በቀዳዳ የወጣቱ ቡል ያንዳንዳችን ይሰጠንና በርሱ እየተነፈስን የምንጓዘው ልክ ይሄ በቶምና ጀሪ ፊልም ላይ ባህር ውስጥ ሲገቡ እንደሚያደርጉት ማለት ነው ከዚያ ድንበሩ ጋር ደርሰ በቱቦ መንፋቀቅ ነው አሁን እናንተ ውሸት ኬዝ ምናምን አጥነታችሁ ነው የምትቀርቡት ቆይ ግን ቃለ መጠይቅ ሲያደርጉላችሁ ድንግርግር ምናምን አላላችሁ ምን ጥሩ ነገር አለ መሰል ወዳጅ ይወል ካስተርጓሚ ጋር ነው አብራ ኬዝን የምታጠነው ገባ አንተ ከተደናገረ ረስቻለሁ ምናምን ትለውና እርሱ ይመልስልሃል ያለበለዚያ ደግሞ በኮርት እንነጋገራለን አልገባኝም ያው ሰለሞን ያልከነዋ ሁሉም ሳቁ የሆነ ታሪክ እንደሚያስታውሱ ገባኝ ደሞ ሰለሞን ምናምን ማለት ምን መልሱን የነገርከው ነው አስተርጓሚው ይገባዋል ወይስ ምን ማለት ነው አረበለ አላወቅሽም እንዴ እኮ የመርካቶ ታሪክ ነው ይውል ልንገር በእናት ላውጫውት እንጨዋት ይውል በደርግ ጊዜ መርካቶ ውስጥ ሰለሞን የሚባል ልጅ ያላቸው አንድ ነጋዴ ነበሩ ያኔ ግብር የሚተመነው አገር ውስጥ ገቢ ይመጣና ሱቀንና መጋዘንህን በማየት ነበር ታዲያ አንድ ቀን ሱቃቸው ውስጥ ቁጭ ብለው ጧጧት እያሉ ደስ ደግሞ አገር ውስጥ ገቢ ሳስገቡ ምናምን ገቢያቸውን ምናምን ከቻይሉላቸው መሰለ ሱቃቸውን አስተካክለዋል ከመጋዘን ግን ምን ሆነ እቃል ቀነሱም ገባ ሰውየው በዳዊት ደጋሚነታቸው ስለሚታወቁ አገር ውስጥ ገቢዎች እስኪጨርሱ ብለው ቆማሉላቸው እርሳቸውም ዳዊት የሚደግሙ መስሎ አጠገባቸው ለቆሙ ለልጃቸው ሰለሞን ነው ስማቸው ምን አሉት መሰለ ሰለሞን አንጋቻች ይመጡ ምን ህለፍም ግብር አክላልተነ አሉት ሰለሞን ጅቦቹ መጥተዋልና ሄደህ ቃውን አዘገጃጅ እንደማለት ነው ከዛ እርሱ ተነስተው ሄደና ቃውን ቀነስ አረገ ልክ ልጁ ጠንቀቅ አርጎ አጠገባቸው ሲመጣኮ አሜን በሉ ግቡ ልጆቼ ብሎ አስገቡ ነው ሰለሞን ገባህ